መጀመሪያ ለዚህ ቃለ መጠይቅ ፈቃደኛ ስለሆንክ ነው አመሰግናለሁ። በጣም እኔም አመሰግናለሁ። እሺ፣ እስቲ ስለ ካፒታል ማርኬትስ እንሳ ሀሳብ አመጣጥና ሂደት እስቲ አስረዳኝ። መጀመሪያ እንግዲህ ካፒታል ማርኬትስ ወይም ይሄ የአክሲዮን ገበያ የሚባለው ረጅም ታሪክ ነው ያለው። ከጥንታዊ ሮማውያን ምናልባት መካከለኛው ምስራቅ ጀምሮ ነበር ይባላል። ግን በዘመናዊ መንገድ የጀመረው እንግዲህ ሬኔሳንስ በሚባለው ዘመን የጣሊያኖች በተለይ ነጋዴ ጣሊያኖች መርቸንት ኦፍ ቬኒስ የሚባል ፕሌይ ታውቃላችሁ እያሰባሉ። ከዛ ጋር በተያያዘ ብዙ ነጋዴዎች ነበሩ እና ብር የመበዳደር ሁኔታ ነበር እና አበዳሪዎች ናቸው ጀመሩት የሚባለው። እኔ ለአንተ 1 ሚሊዮን ብር አበድርህ በአንድ ዓመት ምትከፍለኝ ለምሳሌ፣ ከዛ በኋላ ያንን ብድር ለሌሎች መሸጥ አይነት ነገር ተጀመረ ማለት ነው። ምናልባት ወይ ኢንትረስት ሬቱን ቀንሼ ለሌላ ሸጠዋለሁ ወይ ገንዘቡ ኢሚዲየትሊ ካስፈለገኝ ልሸጠው ይችላሉ። የሚገዛው ሰው ደግሞ ምናልባት ብዙ ብር በኪሱ ካለው እና ዝም ብሎ ከማስቀመጥ ወደ ስራ መዋል ከፈለገ በዚህ አይነት ሁኔታ ተጀመረ። ቀጥሎ የሆነው ምንድን ነው? አውሮፓውያን በተለይ ይሄ የቅመማ ቅመም ንግድ ስፓይስ ትሬዲንግ የሚባለው ወደ ኤዥያ ህንድ፣ ኢንዶኔዥያ መሄድ ሲጀምሩ እነዚህ ጉዞዎች በጣም ሪስኪ እና ብዙ ገንዘብ የሚፈጁ ነበሩ። አንድ ሰው ሙሉ ሀብቱን አንድ መርከብ ላይ ቢያደርግ በጣም ሪስክ ነበሩ። ምክንያቱም የንግድ ሪስክ አለ፣ መንገድ ላይ ሽፍታዎች አሉ፣ መርከቡ ይጠለፋል፣ እንዲህ አይነት ነገሮች አሉ። ስለዚህ ምን ማድረግ ጀመሩ? በሄዱ ቁጥር ከብዙ ሰዎች ገንዘብ እየሰበሰቡ እንደ ሼር ማለት ነው መሻሻጥ ጀመሩ። አንድ ሰው ብዙ ብር ካለው ለብዙ መርከቦች ይበትንና ሪስኩን ያከፋፍለዋል ማለት ነው። እንደዚህ ያደርገው መነገድ ጀመረ። አሁን በዚህ ሰዓት ምንድን ነው የሚደረገው? መርከብ በሄደ ቁጥር ነበረ እንደዚህ ሼር እየገቡ ሪስካቸውን እየተከፋፈሉ የሚሄዱት። በ16ኛው ዓመታት 17ኛው ክፍለ ዘመን ማለት ነው ለመጀመሪያ ጊዜ የአውሮፓ መንግስታት ኢስት ኢንዲያ ካምፓኒስ የሚባሉ ማቋቋም ጀመሩ። እነዚህ ካምፓኒዎች ለመጀመሪያ ጊዜ በመርከብ ሳይሆን በካምፓኒ ደረጃ ሼር መሸጥ ጀመሩ እና ኢንትረስቲንግ የሚያደርገው ነገር እዚህ ምንድን ነው? የእንግሊዝ የፈረንሳይ እና የኔዘርላንድስ መንግስታት የዳች ኢስት ኢንዲያ ካምፓኒ፣ እንግሊሽ ኢስት ኢንዲያ ካምፓኒ የሚባሉ ነበሩ። እነሱ ሞኖፖሊ ነበሩ። የአውሮፓ መንግስታት ሞኖፖሊ ሰጥቷቸው ስለነበር በጣም ሀይሊ ፕሮፊታብል ነበሩ። ምን ተፈጠረ ማለት ነው? ይህን ስቶክ ገዝተው ሼር የገቡ ሰዎች በጣም ሀብታም መሆን ጀመሩ እና በጣም ኢንትረስት ስለጨመረ ብዙ ሰዎች እየመጡ ያው ሰማይና ምድሩን እንሰጣለን እያሉ ሼር መሸጥ ጀመሩ ማለት ነው። አየር ላይ ሳያ ኦፍኮርስ ኢሚዲየትሊ ወደ ምን መራ? ሳውት ሲ የሚባል ካምፓኒ ነበር እንግሊዝ ሀገር፣ ኮላፕስ አደረገ። ገና ገንዘብ የሼር ሸጦ ገንዘብ እየሰበሰበ ትልቅ ቢሮ ምናምን ስራው ላይ ሳይሆን ገንዘቡን ዝም ብሎ መበተን ጀመረ እና ወደ ፌሊየር መጣ እና በጣም ብዙ የተሸጡ ሼሮች ኮላፕስ አደረጉና ገበያው አጠቃላይ ሞተ ማለት። አሁን እንግዲህ በእኛም ሀገር እንደዚህ አይነት ነገሮች አይተናል። የባንክ ሼሮች ስለተለመዱ ሌሎች ወጥተው ምናልባት እንደዚሁ ፀሐይና ጨረቃን ፕሮሚስ ገብተው ዲሊቨሪ ያላደረጉ ነበሩ እና ፓራሌል አለው ለማለት ፈልጌ ነው። ግን ከዛ የወጣው ምንድን ነው? መንግስታት መጀመሪያ በተለይ የእንግሊዝ መንግስት ከለከለ፣ ፕራይቬት ሴክተር ኢሹ እንዳያደርግ ከለከለ ማለት ነው እና እስከ 18 ምናምን ዓመተ ምህረት ድረስ ምንም 1825 ምናምን አካባቢ ድረስ የእንግሊዝ መንግስት በእንግሊዝ ንጉስ በኩል ተደርጎ ካልሆነ በስተቀር ኢሹ እንዳይደረግ የግል ዘርፉ ምንም አይነት አክሲዮን እንዳያወጣ። ምንድነው አሁን እዚህ ላይ ሚሲንግ የነበረው ነገር? መንግስት ሬጉሌት አያደርግም ነበር እና የመጀመሪያው እንግዲህ አሁን ወደ ሞደርን ዘመናዊ የምንላቸው ስቶክ ማርኬቶች ስንገባ፣ በተለይ ደግሞ የኒውዮርክ ስቶክ ኤክስቼንጅ እስካሁን ድረስ በጣም ትልቁ የዓለምን ዶሚኔት የሚያደርገው በ1770 ምናምን አካባቢ ሲቋቋም ምንድን ነው ያደረጉት? እነሱ ባይ ዘ ወይ አሁንም ደላላዎች እና ብሮከሮች ናቸው ስቶክ ማርኬቱን ያቋቋሙት። አዲስ ስቶክ ወይም አዲስ ካምፓኒ ሼር ለመሸጥ ስትመጣ ሊስት ማድረጊያ ሪኳየርመንቶች አመጡ። ይህ እንግዲህ የሬጉሌሽኑ መጀመሪያ ነው ማለት ነው። መንግስትና ሶስተኛ አካል በስቶክ ወይንም አክሲዮን ሻጭና ገዢ መካከል እምነት ለመፍጠር ትራስት ለመፍጠር ሼር የሚገዛው እንዳይጭበረበር ለማድረግ ምን አደረጉ ማለት ነው? ትረስት ፈጠሩ ማለት ነው። እንግዲህ የስቶክ ማርኬት ወይም የገበያ ዋናው ዓላማ ይሄ ነው፣ መተማመንን በመፍጠር ገበያው ስኮፕ እንዲጨምር ማለት ነው። ኦኬ፣ እስቲ አሁን ወደ እኛ ሀገር ደግሞ አሁን ካፒታል ማርኬት ወይም የአክሲዮን ገበያው ይጀመር ነው እየተባለ ነው። ይህን ነገር ስታስብ ኢትዮጵያ ውስጥ
በአጭር ጊዜ ይሁን በረጅም ጊዜ ኢኮኖሚ ላይ የሚያሳድሩ ተጽዕኖ የንግድ ዘርፉ ላይስ የሚያመጣው አንድምታ ምን አይነት ነው የሚሆነው? እንግዲህ ለነጋዴው ወይም ለኢንዱስትሪዎች በአጠቃላይ ካፒታል ሬይዝ ማድረግ አቅም ይሰጣል። ጥሩ ሐሳብ ያለው ሰው ገንዘብ ሬይዝ አድርጎ በፍጥነት ወደ ስራ እንዲገባ ወይም ደግሞ ጥሩ ቢዝነስ ላይ ተቀምጠው ስኬል ማድረግ የሚችሉ ወይም በትልቁ ተንቀሳቅሰው ተወዳዳሪነትን በራስ ለራሳቸው በአገር ደረጃ መፍጠር የሚችሉ ኢንተርፕራይዞችን ለመፍጠር ስራ ለመፍጠር ፕራይቬት ሴክተሩም አሁን ለምሳሌ እኛ ሀገር የንግድ ሂደቱን ካየነው ህጉ በጣም በብዙ ታሪፍ ለምሳሌ በካስተምስ ታሪፍ ታጥሮ የተቀመጠ ከዓለም ገበያ ጋር መወዳደር አንችልም እና ስለማንችል ፕሮቴክት እናደርገው። ግን እነዚህን ካምፓኒዎች ፕሮቴክት እናደርግ ኮንሱመሩን እየጎዳ ነው፣ እየተወደደ ነው ማለት ነው። እና እንደዚህ አይነት በሀገር ውስጥም ብቻ ሳይሆን በውጭ መወዳደር የሚችሉ ስኬል ያላቸው አቅም ያላቸው ካምፓኒዎች ለመፍጠር ግዴታ ነው እንደዚህ አይነት ሜካኒዝም። በኢኮኖሚ ደረጃ ካየነው ግን ዞሮ ዞሮ ምንድን ነው ፋይናንሻል ኢንተርሚዲሽን ምንለው ነገር አለ። ምንድነው በአገር ደረጃ የሁላችን ገንዘብ ተሰብስቦ ኢንቨስት ይደረጋል። አሁን ይሄ የሚደረገው በባንኮች አማካኝነት ነው። ሁላችን ባንክ ውስጥ ብር እናስቀምጥና ያ እንግዲህ 7% ነው ኢንትረስት የሚሰጠን። እንደምታውቀው የዋጋ ግሽበት ኢንፍሌሽን 10% ነው። ሰው ሁላችንም አሁን ባለበት ሰዓት 3% እየተመታን ነው ባንክ ውስጥ ያስቀመጥነው ብር ብዙ አያስኬድም። እና ምንድነው ኢንተርሚዲሽኑ የተሻለ እንዲሆን የሚያደርግበት አካሄድ አለ። ስቶክ ማርኬት አንተ ባንክ ውስጥ አስቀምጠው ምናልባት ብዙ ማታገኝበትን ገንዘብ ስቶክ ውስጥ ብታስገባው የተሻለ ሪተርን ልታገኝ የሚችልበት አጋጣሚ ይፈጠራል። ስለዚህ ኢፊሽንሲ ይፈጠራል ማለት ነው። ሃየር ሪተርን 7% ማግኘት የምትችለው ነገር ሜይ ቢ 15 20 30% የምታገኝበትን እድል ሊፈጥር ይችላል። በባንኮች በኩል ደግሞ ከሄድ የበለጠ ኢቭን ኢምፖርታንት ነገሮች አሉ። ባንኮች አሁን የሚንቀሳቀሱት በኢትዮጵያ ደረጃ እንግዲህ ባንክ ከኛ ተበድሮ ለአንተርፕሪነሮች ወይም ለካምፓኒዎች የሚያበድረው ያ ሾርት ተርም ዴት ይባላል። ምንድነው እኔ ኤኒ ታይም ተነስቼ እጄ ከባንክ አምጣ ብሬ ማለት እችላለሁ። ባንኩ ግን በአገር ደረጃ ለምሳሌ ኢንዱስትሪላይዝ ማድረግ እንፈልጋለን እያለ ነው። ከባድ ትልልቅ ቢዝነሶችን ቢልድ ለማድረግ በስድስት ወር እና በአንድ አመት አይሆንም፣ 5 አመት፣ 10 አመት፣ 20 አመት፣ 30 አመት ይፈጃል። የረጅም ጊዜ ብድሮች ነው የሚሆኑ። እንደዚህ አይነት ብድሮች ጋር ለመግባት ባንኩ ይከብደዋል። ለምን በአጭር ጊዜ አምጣ ሊባል ይችላል። እና ይህንን ሚስማች ይባላል ሎንግ ተርም እና ሾርት ተርም ነው። ይህንን ሚስማቹን ለማጥበብ ወይም እያተሻሻለ ለመሄድ በጣም ያስፈልጋቸዋል። እስቲ ወደ እኛ ሀገር ደግሞ ስንመጣ የትኞቹ የንግድ ዘርፎች ቀድመው እዚህ የአክሲዮን ሽያጭ ላይ አሁን ባንኮች ላይ ይታያል፣ ግን ያው ስቶክ ማርኬት ባንለውም ካፒታል ማርኬት ባንለውም የትኞቹ ዘርፎች ናቸው የንግድ ዘርፎች ቀድመው ሊገቡ ይችላሉ ተብሎ የሚገመተው እዚህ ላይ? አይ ቀላሉ ባንኮች ነው እንዳልከው። ምክንያቱም በሀገራችን ደረጃ ምናልባት ስቶክ ማርኬት ኖሮ ቅድም ያልኩት ሬጉሌሽን ባይኖርም በመንግስት በኩል ያ ስራ ባይሰራ ማለት አሁን የሴኪሪቲስ ኤን ኤክስቼንጅ ኮሚሽን የሚባለው በአሜሪካ አይነት ባይኖርም እና ከባንኮች ውጭ ያሉ ሼር ካምፓኒዎች አደጋ ላይ ቢሆኑም ማለት ነው፣ ባንኮች ግን ደህና ደረጃ ነው ያሉት። ይሄ ምክንያቱ ምንድነው? ናሽናል ባንክ ሬጉሌት ያደርጋል እና ጥሩ ኢንፎርሜሽንም ስላለ ፕሮፊታብልም ናቸው በተወሰነ መልኩ ገበያውም እንደሚጠበቀው ኮምፐቲቲቭ ስላልሆነ እንትን ናቸው፣ አትራፊ ናቸው ባንኮች የመጀመሪያ። በሌላ በኩል ግን የሚታይ ምንድን ነው የመንግስት የልማት ድርጅቶች ስቴት ኦውንድ ኤንተርፕራይዝስ የምንላቸው ለእነሱ ለምሳሌ አይነተኛ የፕራይቬታይዜሽን መንገድ ይሆናል ብዬ አስባለሁ። ለእነ ኢትዮጵያን ኤርላይንስ ምናልባት ሬዲ ላንሆን እንችላለን። ትንሽ ቆንጠር አድርጎ አንድ 10% የኢትዮጵያን ኤርላይንስ ባይዘወይ ሁሉም ፍሎት መደረግ አያስፈልገውም። ስቶክ ማርኬት ላይ የሆነ ያህል ፐርሰንት በቃ መንግስት 90%ን ይዞ ለምሳሌ 10ዋን እንዲያውጥቶ የኢትዮጵያ ህዝብ የኢትዮጵያን ኤርላይንስ ባለቤት ሊሆን እንፈልጋለሁ ቢል ማድረግ ይችላል። እስቲ ይህንን ነገር ለማድረግ ምን ምን ያስፈልጋል ብለን ታስባለህ? ለምሳሌ የተማረ ሰው ኃይል ሊሆን ይችላል፣ መሰረተ ልማቶች ሊሆኑ ይችላሉ። ምን ምን ይህንን ነገር እውን ለማድረግ ባይዘወይ ትልቁ የሚቀረው ነገር በመንግስት በኩል መደረግ ያለበት ነገር ነው እንጂ ህግና ደንብ፣ ትክክለኛ የሆነ ህግና ደንብ ገዢና ሻጭን የሚያስማማ ትራንስፓረንሲ የሚፈጥር እምነት ወይም ደግሞ ትረስት የሚፈጥር ህግ ያስፈልጋል። አሁን የሌለው እሱ ነው እንጂ ቴክኒክሊ ስቶክ ማርኬት ኢትዮጵያ ውስጥ አለ ብለን ማውራት እንችላለን። ለምን ሼር ይሸጣል፣ ሼር ይገዛል። በአሁኑ ሰዓት የባንክ ሼር ብቻም ሳይሆን
እኔ ተነስቼ አሁን ለምሳሌ የጀበና ማምረቻ ፋብሪካ ባቋቁም እና የዞርኩ ወጥቼ ቢዝነስ ፕላን አሳይቼ ግዙኝ ሼር ብል የሚገዛኝ ሰው አገኛለሁ። That's the stock market essentially. ስለዚህ ደላሎቹ ብሮከሮቹ የሉም እንጂ ያና ሬጉሌሽን ደላሎቹም አሉ። አክቹሊ ምንድነው ፎርማላይዝድ አይደለም፣ አንድ አድራሻ የለውም። ለምሳሌ ያው መካከለኛው ዘመን አውሮፓ ላይ የተጀመረው ባይ ዘ ወይ ቢሊቭ ኢት ኦር ኖት ኮፊ ሾፖች ውስጥ ነበር የሚሸጠው። ኮፊ ሾፖች ውስጥ ደላላዎቹ ይቀመጡና እኔ አሁን የደች ኢስት ኢንዲያ ካምፓኒ ይሄን ያህል ሼር አለኝ መሸጥ ፈልጋለሁ ብዬ ምናልባት ግድግዳው ላይ ይለጠፋል እንደዚህ። አሁን እነዚህ ኮፊ ሾፖች ናቸው። ኢንፋክት ቦርስ የሚባል ቃል አለ። ስቶክ ማርኬቶቹ ሌላ የሚገልጽበት ቃል ቦርስ ነው። ቦርስ ማለት ኢን ነው። ኔዘርላንድ ውስጥ የነበረ ፔንሲዮን ነገር ማለት ይችላል፣ የሚሰበሰቡበት። አሁን ኮራፕትድ ሆኖ ቦርስ የሚለው ቦርሳ ቦርስ ምናምን የተባለ መጥቷል። በአውሮፓ ውስጥ ግን የሚገናኙበት ቦታ ነው። አሁን ኢትዮጵያ ውስጥ እሱ ነው እንጂ የሌለው ማርኬቶች እና ይሄን ደግሞ ምንድን ነው ፕሮሰሱን ታማኒነት እንዲኖር ለማድረግ የመንግስት ህግና ደንቦች አለመኖራቸው ትልቁ ነገር ነው። ሁለተኛው አንተም ትንሽ ሜንሽን እንዳረከው የሂውማን ሪሶርስ ጉዳይ ነው። አሁን ለመናገር ምንም ነገር የለም፣ የተሰራበት ነገር የለም። ኮንሰልታንቶች ያስፈልጋሉ፣ አካውንታንቶች ያስፈልጋሉ። ኢቨን ላንጉጁ ህግ አካውንቲንግ ቋንቋ ነው። አካውንቲንግ ራሱ አሁን ኢንተርናሽናል ፋይናንሻል ሪፖርቲንግ ላይ IFRS የሚባል አለ። ኢትዮጵያ ውስጥ እየገባ ነው ግን በሰፊው አልገባም። የተለያዩ ቋንቋዎች ተጠቅሞ የሚጻፍ አካውንቲንግ ለዚህ አደጋ ነው። አሁን ባንኮች ሰሞኑን እየሰማ እንደሆነ አንዳንዶቹ ፕሮፊታቸው እየቀነሰ ነው ወደ IFRS ሲገቡ፣ ትክክለኛ የሄዱ ደግሞ ፕሮፊታችን ጨምሯል እያሉ ነው። ግን የአንድን ባንክ ደብተር አንብበ ወይም የአንድን ካምፓኒ ደብተር አንብበ መግባባት የምትችለው ቋንቋ እንደ አይነት ሲሆን እና እንደዚህ እንደዚህ አይነት ነገሮች ገና በጣም ብዙ ይቀራቸዋል። የተማረ ሰው ኃይሉ ያንን ነገር ክፍተቱ እንዲታ ያጠበዋል ወይም ይሸፍነዋል በጣም ያስፈልጋል። እስቲ እንደው በአንተ አስተያየት ይሄ ነገር እንዳልከው በመደበኛ ሁኔታ ተመስርቶ ኢትዮጵያ ውስጥ ሙሉ ለሙሉ ስራ ላይ ይውላል ብለህ የምትገምተው እስቲ ጊዜ ስጥ ብትባል ምን ያህል ጊዜ ትላለህ? ያው የህግና ደንብ ወጥቶ አጭር መልስ ስለዚህ ሊሰጥ አልችልም። በእኔ በኩል በጣም ብዙ ባይቸኮል ደስ ይለኝ፣ ምክንያቱም እምነት መፈጠር ስላለበት እምነትን የሚፈጥሩ ሂደቶች ደግሞ ለምሳሌ ህጎች እና ደንቦች በደንብ ሪቪው ተደርገው መታየት ስላለባቸው፣ ሌላ ደግሞ ኳይት ፍራንክሊ አምቢሽናችን ይወሰናል። እያሰብን ያለ ነው አምቢሽን በሀገር ውስጥ ደረጃ ሰው የሚሻሻጥበት ማርኬት ነው ወይስ ሳምታይም ኢን ዘ ፊውቸር ከውጭም ኢንቨስትመንት በስቶክ ማርኬቱ በኩል ፎሬን ከረንሲ መሳብ እንፈልጋለን። እንደዛ የምንፈልግ ከሆነ ረዘም ያለ ጊዜ መውሰድ ይኖረናል። ቀላል የሆነ ነገር ኢኮሲስተሙን ቢልድ ለማድረግ ከሆነም በፍጥነት መሄድ ይቻላል። ሁለት ሶስት ዓመት ውስጥ ምናልባት ሊሆን ይችላል ብዬ አስባለሁ። በጣም አመሰግናለሁ ቆይታችን ነው። እኔም በጣም አመሰግናለሁ። ቴንክ ዩ።